አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ተማሪ ነው ሸህ መሐመድ አንዲ። በዚህ ዕለት ከኛ ጋር ጥያቄያችን እንድትመለስ ለተገኘ እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ በአምላክ እንድትቆየው በክብሩት እንጠይቃለን። ስሜ ኪራሽ ሰይፈዲን ይባላል። ምን ጥያቄ ነው? ራስ ምታስተውቅ። مرحبا سمي نوح محمد حميد الدين نين سمي داود احمد يبالا يعني ሁለተኛው ጥያቄ የሚሆነው ከኤሌመንተሪ ጀምሮ የተማርከባቸው ትምህርት ቤት ፕሪኬጂ የተማርኩት ኦሊቭ አካዳሚ ነው የመጀመሪያ ጅማሩ ከዛ በኋላ ያለውን ግን የተማርኩት ሂልቶፕስ አካዳሚ የሚባል ትምህርት ቤት ነው ሂልቶፕስ አካዳሚ እዛ ከኬጂ ጀምሬ አሁን 12ኛ ክፍል ላይ እዛ ድረስ ዛኔ ተማርኩት። ስሜ ቢላል ሁሴን ይባላል። የኔ ጥያቄ የሚሆነው በትርፍ ጊዜ ምን ትሰራለ? አሪፍ ጥያቄ ነው። ያው እሱ ዘንድሮ አብዛኛውን ትርፍ ሰዓቴን ማሳልፈው በጥናት ነው። ያው 12ኛ ክፍል ተፈታኝ ስለሆንኩ ግን በፊት አምና ወይ ካቻምና በትርፍ ጊዜ ማሳልፈው በማሰብ ነው። ጀስት ዝም ብዬ ብዙ ነገራቶችን አስተነተናለሁ። ደግሞ ሳይንስ ላይም ፍላጎት ስላለኝ የተለያዩ ቲዮሪዎችን የተለያዩ የፊዚክስ ቲዮሪዎችን እነሱን በማስተንተን እዚሁ ደግሞ የተለያዩ ቪዲዮዎችን በማየት መጽሐፍት በማንበብ እና ሪሰርቾችን በመስራት ነው ትርፍ ጊዜ የማሳልፈው። ስሜ ፎዛ መሐመድ አወል ነው። በበትርኮስ ትምህርት ቤት ውስጥ የስድስተኛ ክፍል ተማሪ ነኝ። በቴክኖሎጂ ላይ በቴክኖሎጂና ያለ ተሳትፎ ምን ይመስላል? ያው እኔ ትልቅ የቴክኖሎጂ አፍቃሪ ነኝ። የተለያዩ የቴክኖሎጂ ስራዎችን እከታተላለሁ በኢንተርኔት በዩቲዩብ። አሁን አዲስ እየመጡ ያሉ የኤአይ ቴክኖሎጂዎች የተለያዩ ሮኬት ሳይንሶች ምናምን በጣም ደስ ይሉኛል እነሱን መከታተል። ከዛ በተረፈ ደግሞ ካቻምና ግሬድ 10ኛ ክፍል እያለሁ የሆነ ፈጠራ ስራ ሰርቼ ነበር ፖታሽየም ፐርማንጋኔት እና ሰልፈሪክ አሲድ ምናምን ቀላቅዬ የሆነ ማንጋኒዝ ሄፕታኦክሳይድ እና የሚባል ነገር ለመፍጠር ሞክሬ ለማሳየት ሞክሬ ነበር። ትምህርት ቤት ውስጥ ሳይንስ ፌር የሚባል ፕሮግራም አለ። እንዲሁም ደግሞ በዛ ቀጣይ ባለው አመት ደግሞ 11ኛ ክፍል ላይ ሶሊድ ሮኬት የሚባል ነገር ሰርቼ አቅርቤያለሁ። ይሄ ሶሊድ ሮኬት ስኳርን እና ፖታሽየም ናይትሬትን አቀላቅለን ከዛ የሆነ ቻምበር ውስጥ አስገብተን ምናምን ያንን ላውንች አድርገን አሳይተናል። እና እነዚህ ነገራቶች በጣም ይመስጡኛል። በተለያዩ ባገኘሁት የትኛውም እድልም ደግሞ እንደዚህ አይነት ነገሮችን ሰርቼ ለማሳየት ሞክራሉ። በዲን እውቀት ላይ ያለ ተሳትፎ ምን ይመስል ነበር? በዲን እውቀት ላይ ያው የተለያዩ ኪታቦችን መጀመሪያ ከአባቴ የተነሳት ከዛም የተለያዩ መሻይኮች ላይ ቀርቻለሁ። መጀመሪያ የቀራሁት ኪታቡ ተውሂድ ነው። እሱንም የቀራሁት አባቴ ሼክ መሐመድ ሐሚድ ላይ ነው። ከዛ በመቀጠል ደግሞ የተለያዩ መሻይኮች ላይ የፊቅህ ኪታቦችን እና የሐዲስ ኪታቦችን ቀርቻለሁ። በቅርቡም ደግሞ ሳርፍና ናሕውን መቅራት ጀምሬያለሁ። እነሱም ላይ የቻልኩትን ያህል እየጣርኩ ነው። ምን አይነት የጥናት መንገድን ትከታተላለህ? ጥናት ያው እኔ ስፔሲፊክ የሆነ ጥናት መንገድ አልከተልም።
ማለት በቃ ፊክስድ ሆኖ ሁሌ የሚከተለው ጥናት መንገድ የለኝም፣ ግን አብዛኛው ጊዜ ዝም ብዬ የማደርገው መጀመሪያ ከጥናት በፊት በጣም ፎከስ የማደርገው አስተማሪ ማዳመጥ ላይ ነው። ጀስት አስተማሪ ክፍል ውስጥ በሚያስተምርበት ጊዜ የሚናገረውን ነገር በሙሉ አዳምጣለሁ። ከዛም እዛ ውስጥ ደግሞ ግር ያሉኝ ነገራቶች ካሉ እዛው ጠይቃለሁ። ስለዚህ አብዛኛው የኔ ጥናት የሚያልቀው ክፍል ውስጥ ነው። ከዛም ቤት ገብቼ ብዙ እንደዚህ ጥልቅ ጥናት አላደርግም፣ ግን ልክ ፈተና የሚደርስበት ሰዓት የተለያዩ መጽሐፍቶችን አነባለሁ፣ እንዲሁም አስተማሪ ያለኝን ነገር አስታውሳለሁ። ፈተና በምገባበት ሰዓት በጣም የሚያግዘኝ ቤት ያነበብኩት ሳይሆን መጀመሪያ አስተማሪ ሲያስተምር ያዳመጥኩት ነው። ወደፊት ምን መሆን ትፈልጋለህ? ያው እኔ ብዙ ነገራቶችን መሆን ፈልጋለሁ። እንደዚህ ፊክስድ የሆነ ፈልገዋለሁ የምለው ነገር እስካሁን ሊያገኝ አልቻልኩም፣ ግን ይሄ ወደፊት ፎከስ ሊያደርግ የምፈልግባቸው ፊልዶች ከሆነ ጥያቄ ፊዚክስ፣ ኬሚስትሪ እና ማትስ ነው የሚሆነው። እነዚህን ሶስቱ የሚያጠቃልል ሜይ ቢ አስትሮፊዚክስ ላይ ፎከስ ሊያደርግ ይችላለሁ ወይ ኳንተም ሜካኒክስ ላይ። ግን ብቻ ከነዚህ እነዚህን ያካተተ ነገር መከተሌ አይቀርም። ለኤሌመንታሪ ተማሪ ምን ትመክራለህ? ኤሌመንታሪ ተማሪ ኤሌመንታሪ የምትሉት ከፕሬፕ በታች ያለው ነው ወይስ ከአንድ በላይ ያለው? የትኛው ነው ኤሌመንታሪ የሚባል? ከአንድ በላይ ያለ። ከአንድ እስከ ስንት? ከአንድ እስከ ስምንት። እሺ፣ እነሱም ከሆነ ያው ለእነሱ መክረው ነገር የኤሌመንታሪ ተማሪ አይምሮ ገና ብዙ አልተበከለም፣ የተለያየ ሰው አስተሳሰብ ገና አልገባበትም፣ ገና ፍሬሽ አይምሮ ነው ያለው እና የሆነ በቃ ኢንትረስት የሚያደርገው ነገር ይኖራል። አሁን ሃይስኩል ተማሪዎች ኢንትረስት የሚያደርጋቸውን ነገር አያውቁም አብዛኛው ጊዜ፣ ምክንያቱም ኦልሬዲ አይምሯቸው በሌላ ሰው ኢንትረስት ተሞልቷል። የኤሌመንታሪ ተማሪዎች ግን የሆነ ኢንትረስት የሚያደርጋቸው ነገር ለእነሱ ግልጽ ነው፣ ይታያቸዋል። ስለዚህ ያንን ነገር አጥብቆ መያዝ አለባቸው። አብዛኛው ጊዜ ችግሩ አሁን አንድ ሰው ኤሌመንታሪ ተማሪ እያለ ኳስ ተጫዋች መሆን ቢፈልግ ግን በቃ ሁሌ ቤት ውስጥ ተማሪ ተማሪ እንዲሆን ሲጎተጉቱት የሆነ ሰዓት ይረሳዋል ህልሙ። ከዛ ኳስ ተጫዋች መሆን የሚችል ሰው ሳይሆን ይቀራል ማለት ነው። እንዲሁም ሳይንቲስት ተመራማሪ መሆን የሚፈልግ ሰው በኤሌመንታሪ ላይ በቃ ዝም ብሎ ሳይንስ ነገር ሳይ በጣም ውስጡ የሚነሳሳ ሰው በሂደት ሃይስኩል ሲገባ ከዛም ሃይስኩል ሲጨርስ ይህን ፍላጎቱን ጭራሽ ይረሰዋል። ምክንያቱም የሌላ ሰው አስተሳሰብ፣ የሌላ ሰው ፍላጎት ይህን ፍላጎቱን ይሸፍንበታል። ስለዚህ ኤሌመንታሪ ተማሪዎች ሜይንሊ ፎከስ ማድረግ ያለባቸው ውስጣቸውን የሚያነሳሳቸው ነገር፣ የሆነ ሲያዩት ደስታ የሚያሰኛቸውን ነገር እዛ ላይ ፎከስ ማድረግ አለባቸው፣ ማንንም ሳይሰሙ ማለት ነው። የዛን ጊዜ ነው የፈለጉትን ነገር ሊያሳኩ የሚችሉት። አሁን ወደ ፈቴን ጥያቄዎች እንገባለን። ብላክቦርድን ስትጠቀም እንጠይቃለን። ቅድም በቴክኖሎጂ ላይ ያለ ተሳትፎ ምን ይመስላል ብለህ ስንጠይቀ የነገርካችን ሶስት ነገሮች ነበሩ፣ እነሱም ብታብራራልን። እሺ፣ እስኪ አንተ ሶስቱ ነገራቶች ንገር ደግሞ። ማግኒዚየም። እሺ፣ የሰማኋቸው። እሺ፣ ቀጥል። ሌሎች የሚያስታውሳለ? ሶስቱ ነው ያልኳቸው። ማግኒዚየም ወይም ፖታሽየም አንድ አይደለም? እሺ። እሺ፣ አንተ ትንሽ ያስታውሳል። ቅድም የጠቀስኩት ሁለት ኤክስፐሪመንቶች ናቸው። የመጀመሪያው ኤክስፐሪመንት አስረኛ ክፍል ነው የሰራሁት ብያችኋለሁ። ሁለተኛውን ደግሞ አስራ አንደኛ ክፍል። አስረኛ ክፍል የሰራሁት ኤክስፐሪመንት የሚያካትተው ሰልፈሪክ አሲድ እና ስለዚህ ቅድም የነገርኳቸው ሁለት ኤክስፐሪመንቶች ናቸው። አንደኛውን አስረኛ ክፍል እያለሁ ነው የሰራሁት፣ አንደኛውን ደግሞ አስራ አንደኛ ክፍል እያለሁ ነው። አስረኛ ክፍል እያለሁ የሰራሁት ኤክስፐሪመንት ማንጋኒዝ ሄፕታኦክሳይድ ይባል ኬሚካል መፍጠር ነበር። ያም ደግሞ በጣም ቮላቲል የሆነ ኬሚካል ነው። ማለትም አሁን የማንጋኒዝ ሄፕታኦክሳይድ የሚባለው ኬሚካል ኦርጋኒክ የሆነን ነገር በሙሉ ያነዳል፣ ወይ ልክ ኦርጋኒክ የሆነ ነገር በሙሉ ሲነካው ቀጥታ እሳት ይፈጥራል። ኢንኦርጋኒክ የሆነ ነገር ከነካው ደግሞ እሳት አይፈጥርም። ምን ማለት ነው? አሁን ለምሳሌ ሶፍት ኦርጋኒክ ነው፣ አልኮል ኦርጋኒክ ነው፣ ብረት ግን ኢንኦርጋኒክ ነው። ስለዚህ ያንን ኬሚካል በብረት ብነካው ምንም ነገር አይፈጠርም። ሶፍት ወይ አልኮል ካረኩበት ግን ይነዳል። ይሄ ማንጋኒዝ ሄፕታኦክሳይድ ይባላል። ስለዚህ እሱ የሚዘጋጀው እንዴት ነው? ሰልፈሪክ አሲድ እና ፖታሽየም ፐር ማንጋኒት ነው የምናደርገው።
ፖታሽየም ፐርማንጋኔት የሚባለው ነገር ሶሊድ ነው። ቀለሙ የሆነ ወይን ጠጅ ነገር ነው እና እሱን በደንብ አድርገን አድቅቀን እንፈጨውና ከዛ ሰልፈሪክ አሲድ ጋር እንቀላቅለዋለን የሆነ እቃ ላይ። ከዛ በኋላ ያ ማንጋኔት ሄፕቶክሳይድ በቃ ይፈጠራል። ስታየው ያን ማንጋኔት ሄፕቶክሳይድ ቀለሙ የሆነ ወይን ጠጅ ወደ ጥቁር ጠጋ የሚል ነገር ነው እና ዝም ብሎ ኖርማል ነገር ነው የሚመስለው፣ ግን ልክ ኦርጋኒክ ነገር ስታስነካው እሳት ይፈጥራል። አሁን ይሄኛው ለብዙ ነገራቶች ሊያገለግል ይችላል። ለምሳሌ እሳት ለማያያዝ፣ አሁን ጫካ ውስጥ ብትሆን እና እሳት ማያያዝ ብትፈልግ ንፋስ ቢኖር ዝናብ ቢኖር ምንም አያሳስብህም። ዝም ብለህ ብቻ እንጨቶችን ትሰበስባለህ፣ ከዛ እነሱ ላይ ማንጋኒዝ ሄፕቶክሳይዱን ጠብ ታደርገዋለህ። እንጨት ኦርጋኒክ ነው፣ ስለዚህ ልክ እንጨቱ እንደነካው እሳት ይፈጥራል። ይህ በጣም ዝናቡ ያጠፋው ምን ማንጋኒዝ ሄፕቶክሳይድ፣ ያው እንግዲህ ዝናብ ላይ ካፈሰስክበት ሸፍኖ አለ በሆን ነገር ከላይ። አላማው ግን እሳት መፍጠር ነው። ምንም ነገር ሳትጠቀም፣ ክብሪት ሳትጠቀም፣ ምን ሳትጠቀም ዝም ብለህ ያንን ማንጋኒዝ ሄፕቶክሳይድ ብቻ ከኦርጋኒክ ነገር ጋር ስታቀላቅለው እሳት ይፈጥራል። ይሄ ነው ዋና አላማው። ከዛ በዘለለ ደግሞ ለብዙ ነገር ልንጠቀሙ እንችላለን። ለጦርነት ራሱ ልንጠቀሙ እንችላለን ይሄ ማንጋኒዝ ሄፕቶክሳይድ፣ ምክንያቱም የሰው ልጅ ኦርጋኒክ ነው። አሁን ያንን ማንጋኒዝ ሄፕቶክሳይድ በእጄ ብነካው እነዳለሁ፣ ምክንያቱም እኔ ኦርጋኒክ ነኝ። እዚህ ለብዙ ነገር መጠቀም ይችላል። እንደኛ ምርጫ ነው የሚሆነው። ሁለተኛው ኤክስፐሪመንት ደግሞ ሮኬት ነው። ያው ሮኬት ማለት ሚሳይል ማለት ነው። ይሄ ለጦርነት የሚጠቀሙት ወደ ስፔስ ሳተላይቶችን ላውንች ለማድረግ ወደ ጨረቃ ለመሄድ የሚጠቀሙት አለ አይደለ? መንኮራኩር ነው የሚሉት። ወደ ጨረቃ ለመሄድ የሚጠቀሙት እሳት፣ ከስሩ እሳት እያወጣ ወደ ላይ የሚበር መንኮራኩር፣ ያ መንኮራኩር፣ እሱ ሮኬት ነው። እና እሱ ብዙ አይነት ነው ያለው። ሶሊድ ሮኬት አለ፣ እንዲሁም ደግሞ ሊኩዊድ የሚሉትም አለ። እኔ ያዘጋጀሁት ሶሊድ ሮኬት የሚባለው ነው። ሶሊድ ሮኬት በብዙ መንገድ ሊዘጋጅ ይችላል፣ ግን እኔ የተጠቀምኩት መንገድ ፖታሽየም ናይትሬት እና ሱክሮስን ያቀላቀልኩት። ሱክሮስ ማለት ስኳር ማለት ነው። እና ፖታሽየም ናይትሬት ከሱክሮስ ጋር ስታቀላቅሉት ሱክሮስ ስኳር ነው። ሱክሮስ ማለት ስኳር ማለት ነው፣ ኖርማል ይሄ ነጩ ስኳር። ፖታሽየም ናይትሬት የሚባል ደግሞ ኬሚካል አለ። እሱንና ስኳርን ታቀላቅላላችሁ። ፐርሴንቴጁን ግን መጠበቅ አለባችሁ። ይሄኛው 75% ነው፣ ይሄ 25%። አንድ ላይ ስንት ይሆናል? 100 አይደለ? ስለዚህ ምን ታደርጋላችሁ ማለት ነው? ሚዛን ታመጣላችሁ፣ ይሄ የላብራቶሪ ሚዛን። ከዛ እዛ ላይ 75 ግራም ፖታሽየም ናይትሬት እና 25 ግራም ስኳር ስታደርጉ 100 ግራም ፈጠራችሁ ማለት ነው። ከዛ ያን ደጋግማችሁ ደጋግማችሁ እየሰራችሁ የሆነ ቃል የተሰበስቡታላችሁ። ፊውሉ ነጭ ነው፣ ነጭ ሆኖ ግን ይህን ከመቀላቀላችሁ በፊት በደንብ ማድቀቅ አለባችሁ፣ በደንብ እንዲቀላቀሉ ማለት ነው። ይሄኛውን በደንብ ታደቁሳላችሁ ፈጭታችሁ፣ ይህንን በደንብ ፈጭታችሁ ታደቁሳላችሁ። ከዛ በእጃችሁ ትቀላቅሉታላችሁ። ምን ከለር ያመጣል? ነጭ ነው፣ ቀለሙ አይቀየርም። ፖታሽየም ናይትሬትም ቀለሙ ነጭ ነው፣ ስኳርም ቀለሙ ነጭ ነው። ስለዚህ ሁለቱም ስቀላቀሏቸው የሚፈጠረው ሚክስቸር ሮኬት ፊውል ይባላል። እሱም ነጭ ነው ቀለሙ። ለምንድን ይጠቅማል? ፊውሉ እሱ ነው። አሁን ሮኬት የምሰሩበት ጊዜ ለምሳሌ ይሄ ሮኬት ነው እንበል። ከዛ አሁን እዚህ ውስጥ ኦልሞስት እዚህ ድረስ ምናምን ይሄን ነገር ነው እዚህ ውስጥ የምጨምሩት ፊውሉን። ከዛ ከስር ስትለኩሱት ይሄ ፊውሉ ይወጣል ማለት ነው በዚህ በኩል። ከዛ በዚህ በኩል የሚወጣው ፊውል ትረስቱ ወደ ላይ ይሄኛውን ይገፋዋል። አክሽን ኤንድ ሪአክሽን የሚባል ነገር አለ። ይሄኛው ፎርሱ ዳውንዋርድ ፎርስ አፕላይ ሲያደርግ ይሄኛው ደግሞ አፕዋርድ ይሄዳል። ምክንያቱም ፎር ኤቭሪ ሪአክሽን ዜር ኢዝ ኢኳል ኤንድ ኦፖዚት ሪአክሽን። ያንን መሰረት አድርጎ ነው እና ይሄ ፊውሉ ነጭ ነው ቀለሙ። እናም በጣም ቀላል ነው ማዘጋጀት። እንደምታዩት እንደዚህ ቀላል መሆኑ ራሱ ይገርማል። ይሄን ነገር ለመስራት ምን አነሳሳ? ኪሪዮሲቲ፣ ዝም ብሎ በቃ ፍላጎት። አስታውሳለሁ ልክ 11ኛ ክፍል በጀመርንበት ጊዜ የሆነ ቪዲዮዎች አይቼ ነበር እና ሶሊድ ሮኬት ሲሰሩ ሰዎች፣ ያው እነዛ ሰዎች ይሄን መስራት የሚችሉ ከሆነ ለምን አልሞክረውም ብዬ ነበር መጀመሪያ የተነሳሁት። እዛም በቃ ዝም ብዬ ትምህርት ቤት ውስጥ ሳይንስ ፌር የሚባለው ፕሮግራም አለ እኛ ትምህርት ቤት እና ያኛውን እንደ ድል ተጠቅሜ ይህን ነገር ለመስራት ሞከርኩ። ያው ተሳካ አልሐምዱሊላ። ሮኬቱ ስንት ኪሎ ሜትር ይሄዳል? ሮኬቱ ያው እንግዲህ እኛ የጠቀምነው ሶሊድ ሮኬት ነው። ይሄ አሁን ሮኬት ስትሰሩ ቻምበር የሚባል ነገር አለ፣ ይሄ ፊውሉ የሚገባበት ማለት ነው። የእኛ ቻምበራችን ቁመቱ ይሄን ነው የሚያክለው። በቃ እንደዚህ ነው፣ የሆነች ቱቦ ናት። ከዛ ቻምበራችን ይሄን የሚያክል ነው ቁመቱ። ይሄ ሙሉውን ሮኬት ፊውል ነው። ከዛ እዚች የምታክል ደግሞ የሆነች
ክሌ ያለ እዚህ ጋር የሚደግፈው እዚህ ጋር አለ፣ እዚህ ጋር የሆነ ቀዳዳ አለ፣ ፊውዝ አለ እና ይሄ የሚያክል ቻምበር ነው። ስለዚህ በዚህ ቻምበር መሄድ የቻልነው ቢያንስ በትንሹ 2 ኪሎ ሜትር የሚያህል ነው ወይ ከዛ በላይ። ማለትም ምንድን ነው አሁን ይሄን ቻምበር ቁመቱን ብንጨምረው ይሄን ብናሳክለው የሚሄደው የዛ 3 እጥፍ ወይ 2 እጥፍ ይሆናል ማለት ነው። ብቻ ይሄኛውን ሮኬት በለኮስንበት ሰዓት ወደ ላይ ሄደው ቢያንስ ወደ 2 ኪሎ ሜትር ምናምን ነገር ሄደው ከዛ የሆነ ቦታ አረፈ። እንዴት አወቅ? ከዛ ያው 2 ኪሎ ሜትር መሆኑን መቼስ አብሬ ሂጄ አለከውት ነው፣ ግን አላርለ አፕሮክሲሜሽን ዝም ብለህ ታየዋለህ የሄደው ምን ያህል ነው። በጣም ከሄደ ቢያንስ 2 ኪሎ ሜትር ስላለ ያን ብቻ ሳይሆን ደግሞ ይሄን ሮኬት ስሰራ የተመሰረትኩበት ቪዲዮ አለ፣ ብዙ ነገራቶችን እንዴት አድርጌ እንደምሰራ ያየሁበት ቪዲዮ። ያን ቪዲዮ የሰራው አካል በደንብ ይሄን ነገር ለክቶት ይሄ እንደዚህ አይነት ሮኬት ከሰራችሁ ቢያንስ 2 ኪሎ ሜትር ይሄዳል የሚል ነገር እዛ ቪዲዮ ላይም አለ። እነዛን መሰረት አድርጌ ነው ያው ስንት ነበር የገመትኩ። ያው እኔ የገመትኩት 2 ኪሎ ሜትር ነው የሄደውም 2 ኪሎ ሜትር ነው የገመትኩት ያህል ነው የሄደው። ይህ ነገር እንዴት ቃጠሎ ሊፈጥር ቻለ? እሺ፣ ብረቱም ኢንኦርጋኒክ ነው። ሁለቱም ኢንኦርጋኒክ ነው? ብረቱ ኢንኦርጋኒክ ነው። አሁን ይሄ እኮ ይለያል ከቅድሙ ኤክስፐሪመንት። የቅድሙ ሌላ ነው፣ ይሄኛው ደግሞ ሌላ ነው። እሺ፣ ቃጠሎ እንዴት ሊፈጥር ቻለ? እንዴት መሰለህ፣ አሁን ይሄ ነገር የተሰራው ከፖታሽየም ናይትሬት እና ሱክሮስ ነው አይደለ? አሁን ፊውሉ ስኳሩ ነው እንደ ፊውል የሚያገለግለው። አሁን ስኳርን ዝም ብለህ እሳት ብትለኩስበት የሆነ ጭስ ነገር ይፈጥራል። ስለዚህ ፊውሉ ስኳሩ ነው። ፖታሽየም ናይትሬት ደግሞ ልክ እንደ ኦክሲዳይዘር ነው የሚያገለግለው እና ፖታሽየም ናይትሬቱ እና ስኳሩ በደንብ ሲደባለቅ ይሄ እንደ ኦክሲዳይዘር ያግዘዋል፣ ይሄ እንደ ፊውል ያግዝና አንድ ላይ እሳት ይፈጥራሉ። ግን ሁለቱንም መጀመሪያ ካለከስኳቸው ዝም ብሎ በራሱ እሳት አይፈጥርም። ስለዚህ ፊውዝ ማዘጋጀት አለብህ። ፊውዝ ማለት የሆነ እዚህ ጋር ጫፉን ለኩሰኸው እዚህ ጋር እስኪደርስ ድረስ አንተ ራቅ ነገር ትላለህ፣ ከዛ ቃጠሎ ይፈጥራል። ከዛ ያኛውን ፊውዝ ደግሞ እንዴት ነው የምናዘጋጀው ካልክ፣ አሁን ይሄ ፊውዝ ነው ብንል፣ ይሄ ፊውዝ ደግሞ የሚዘጋጀው ልክ እንደዚሁ ከፖታሽም ናይትሬት እና ከስኳር ጀስት ሁለቱን ታመጣለህ። ግን ምንድነው ልዩነቱ? ውሃ ትጨምርበታል። እንዴት ነው? አዎ፣ እንደዚህ ታረጋለህ። አሁን የሆነ እቃ ነገር ታመጣና ሪያክሽን የምፈጥርበት የሆነ እሳት ከስር ትለኩስና ፖታሽም ናይትሬት እና ስኳር ታረጋለህ በዚሁ ፐርሰንቴጅ። ከዛ 10 ሚሊ ሊትር የሚያክል የሆነ ውሃ ታረጋለህ። ከዛ በደንብ ከተደባለቀ በኋላ ገመድ ታመጣለህ፣ ጥጥ ወይ የሆነ የተፈተለ ገመድ ነገር ታመጣና ታስገባዋለህ እዚህ ውስጥ። ከዛ በደንብ እንዲርስ ታረገውና ታወጣዋለህ። ከዛ ታስቀምጠውና ለትንሽ ለአንድ ለሁለት ቀን ይደርቃል። ከደረቀ በኋላ ይሄ በጣም የሚገርም ፊውዝ ነው የሚሆነው። እሳት ከለኮስክበት በኋላ እንደዚህ ብትጫነውም አይጠፋልህም፣ ውሃ ራሱ ብታደርግበት አይጠፋም። በጣም የሚገርም ፊውዝ ነው የሚሆነው። ከዛ ያንን ፊውዝ አስገብተህ እዚህ ጋር በፈጠርከው ቀዳዳ እዚህ ጋር እናስገባውና ከዛ እንደዚህ አይነት ፈጠራሮችን ለመስራት ከስንተኛ ክፍል ነው ጀመርኩ? እንደዚህ አይነት ፈጠራ ስራ እስኪ ላስታውስ። አሁን መጀመሪያ የሰራሁት ፈጠራ ስራ 2ኛ ክፍል እያለ ይመስለኛል፣ 2ኛ ክፍል ወይ 3ኛ ክፍል። እሱም መርከብ ነው፣ ኖርማል መርከብ ከፍጭ ፍጭ ነው የምትሉት ይሄ ፍሪጅ ምናምን ሲገዛ የሚደግፈው ነገር ነጩ እንደዚህ ስታደርጉት የሚወጣው ጥናነት ነገር ኖርማል መርከብ ነው። ከዛ በሱ ቅርጽ ነገር አወጣሁ እንደዚህ። ከዛ እዚህ ጋር መደገፊያ ነገር ፈጠርኩ፣ እቃ መጫኛ ቦታ ነገር አወጣሁ። እዛ ውሃ ላይ ያስቀመጥኩት። ከዛ እሱ የመጀመሪያ ፈጠራ ስራ እሱ ነው ትዝ ይለኛል። ከዛ ይህን እንደዚሁ ሳይንስ ፌር የሚባል ፕሮግራም ነበር፣ እዛ ላይ ይህን አቀረብኩት። ያሁን የመጀመሪያ ሙከራ የፈጠራ ስራ ለመስራት። ይህን ነገር ስትሰራ ያጋጠመ ገጠመኝ ነገር ካለ? ሮኬቱ መሰራበት ሰዓት ጥሩ ጥያቄ። ያው ሮኬቱን ለመስራት የፈጀብኝ 4 ወር አካባቢ ነው። ለምን ካላችሁ አብዛኛው ጊዜ ችግሩ ከኬሚካሎቹ ባላንስ መሆን አለመሆን አይደለም። የሆነ አንድ በጣም የሚያስቅ ችግር ነበር፣ እሱም የዚህ የቀዳዳ ስፋት። እሱን የሚያወቅ ነው መጨረሻ አካባቢ ላይ ነው። እንዴት ካላችሁኝ ይሄኛውን ኬሚካሉን ፈጠር ለኮስ ነው ነደደ፣ በቃ ፐርፌክት ሰርቷላል። ከዛ አሁን ይሄኛውን እዚህ ውስጥ ቻምበር ውስጥ እንደዚህ በእንጨትና እየመታን ጠቀጠቅ ነው። ከዛ በኋላ ግን ስለኩሰው እዚህ ጋር ምንም አይነት ቀዳዳውን የሚያጠብ ነገር ከሌለ ጭሱ የሚወጣው ሙሉ ለሙሉ በዚህ ውስጥ ነው አይደለ? የዛን ጊዜ ሮኬቱ አይበርም፣ ዝም ብሎ ጭስ ብቻ ነው የሚወጣው። ማለትም ፕሬዠር ያስፈልገዋል፣ ይሄ ቀዳዳው መጥበብ አለበት። ከዛ ያንን ቀዳዳ ለማጥበብ ምንድን ነው ማድረግ ያለብን ብለን ብዙ ነገራቶችን ሞከርን። ሲሚንቶ ሞክሬያለሁ፣ አልሰራም። ሲሚንቶ ወደቀ እንደዚህ።
ወደታች ሊደግፉ አልቻለም ሮኬቱን። ክብደቱም ደግሞ በጣም ጨመረ። የሮኬት ደግሞ ወሳኝ ነገር አንድ ሮኬት ሲሰራ ክብደቱ በጣም ስስ መሆን አለበት። ክብደት ካለው አይበርም፣ ላይት መሆን አለበት። እና የሆነ ሪሰርች ሳደርግ ኢንተርኔት ላይ ቤቶናይት ክሌይ የሚባል ነው መጠቀም ያለብህ ይላል። ቤቶናይት ክሌይ የሚባል ደግሞ ኢትዮጵያ ውስጥ አላገኘውም። ስለዚህ እንደውም ትዝ ይለኛል አንድ ቀን በቃ ከቤቴ የሆነ ሸክላ ነገር ነው፣ በጣም ላይት ነው፣ ክብደት የለውም፣ ግን ድፍን አድርጎ ይዛል። እሳት ደግሞ አያቀልጠውም። ይሄን ለመድፈን ከላይና ከታች፣ ከዛ ይህን ቀዳዳውን ለማጥበብ ከላይም ትደፍነዋለህ በቤቶናይት ክሌይ፣ ከዛ ይህን ታስገባለህ መሀል ላይ፣ ከስር ቤቶናይት ክሌይ ትደፍናለህ፣ ከዛ እዚህ ጋር ቀዳዳ ትፈጥራለህ። ከዛ ልክ ስለኩሰው ጭሱ የሚወጣው በዛች በትንሿ ቀዳዳ ብቻ ነው። የዛን ጊዜ ፕሬሸሩ እንዲበር ያደርገዋል። ከዛ በስተመጨረሻ የዚህን ነገር መፍትሄ ያገኘ ነው ልክ ይሄ ሮኬቱን ማቅረብ ያለብን ቀን ሁለት ቀን ሲቀረው ነው። ያም በቃ ላብራቶሪ ውስጥ ተቀምጬ የዚህ ጥግ አካባቢ ላይ ኦልሞስት በቃ ሁሉም ሰው ተስፋ ቆርጦ ነበረ። የእኔ ቡድን ሰዎች በቃ ይሄ ነገርማ አይሰራም፣ ዝም ብለን እዛ ለኩሰን እናጨሰው ምናምን ነገር ብሎ እዛ ቆይ እኔማ ተስፋ አልቆርጥም ብዬ እዛ ቁጭ ባልኩበት፣ እዚህ ጋር ስኳር ነበር አጠገቤ። ዝም ብዬ ደግሞ እዚህ ጋር ያመጣሁት የሆነ ደቃቅ ሸክላ ነበረ። ለዚህኛው አልሰራም ብሎናል ብቻውን፣ ግን ዝም ብዬ እዛ ጋር አስቀምጬው ነበር። ከዛ ሳስበው ለምን እነዚህ ሁለቱን አልቀላቀላቸውም አልኩና ለኮስኩ እሳቱን። ከዛ ስኳሩን አረኩት። ልክ ስኳሩ እንደቀለጠ ሸክላውን አረኩት። ከዛ ስኳርና ሸክላው በደንብ ከተደባለቀ በኋላ አምጥቼ እዚህ ውስጥ ከተትኩት። ያው ገና ትኩስ ነበርና ይሄ ኤክስፓንድ ማድረግ ጀመረ ቱቦ። ያኛውን በሆን ነገር ደገፍኩትና ልክ ከደረቀ በኋላ ልክ እንደ ድንጋይ ሆነ፣ ስኳሩ ሲደርቅ ማለት ነው ከሸክላው ጋር። ከዛም እንደውም እዚህ ጋር ቀዳዳ ለመፍጠር በድሪል ነው የበሳ ነው። ከዛ በቃ ስለኩሰው ድሪል፣ ይሄ መብሻ ታቆም ግድግዳ ምናምን ይበሱበት ድሪል፣ በሱ ነው እዚህ ጋር የበሳ ነው ቀዳዳውን የፈጠር ነው። ከዛ አልሐምዱሊላ ልክ ስለኩሰው በስተመጨረሻው በረረ ማለት ነው። ሳይንስ ፌር ነገ ነው ሲባል ነው ዛሬ የተሳካው ኤክስፐሪመንቱ። ስሜ አብዱል መሊክ ሀሰን ይባላል። እሺ መጠየቅ ተጨንቃችሁ ስንት ጊዜ ዶ አረጋችሁ? እንግዲህ የሌሎቹን አላውቅም ስንት ጊዜ ዶ አንድ አረጉ አረክ እኔ እሺ፣ እኔ በራሴ ያው ሁሌ ነው ዶ አማረጉ። ሲጀምር የትኛውንም ሙከራ ሳካሄድ ለሮኬቱ ሁሌም ቢሆን ያው አላህ ካልቀደረው የሚሳካ ነገር የለምና በየትኛውም ሰው ዶ እያረኩ ነው የምሰራው። ለዛም ነው ይመስለኛል ሮኬቱ የተሳካው እንጂ አስባችሁታል? አራት ወር ሙሉ ለፍተን ከዛ አልሰራ ብሎ ተስፋ ልንቆርጥ ስንል እንደዚች የምታስቅ መፍትሄ ነገር ማግኘት ማለት ይሄ የድዋ ነው እንጂ በኛ አይደል። እዚህ በደንብ ነው ያደረግነው አልሐምዱሊላህ። አሁን ምን መሰለ ችግራችን ብዙ ሮኬት ማዘጋጀት አልነበረም፣ አንድ የሚሰራ ሮኬት ማዘጋጀት ነበረ። ስለዚህ አሁን ከዚ በፊት ቢያንስ 10 ጊዜ ምናምን ሞክረናል አስቀድመን። ከዚ በፊት ግን 10ሩም አልሰሩም፣ በቃ አልበረሩ። ከዛ በስተመጨረሻ ከዛ ቀን በፊት የነበረው ላይ ሁለት ሮኬቶችን በዚህ በስኳር ምናምን ባልኩት መንገድ አዘጋጀውና ስለኩሳቸው ሁለቱም በረሩ። ግን ሲበሩ ኖርማል አይደለም የበረሩት። ከዚህ ተነሳ እንደዚህ ሄደ፣ እንደዚህ ሄደ፣ እንደዚህ ሄደ። ሰው ራሱ ሊመታ ነበረ፣ ሁለቱ የለኮስናቸው ሮኬቶች ማለት ነው። ስለዚህ ሁለቱም በረ በጣም አበራራቸው ማይሆን ነበር አበራራቸው። ከዛ ምን መሰላችሁ ደግሞ ይሄን ያስከሰተው ሮኬቱን ትራጀክተሪውን ማስተካከል ወደ ላይ ብቻ እንዲበር ማድረግ ነው። በሚገርም ሁኔታ እናንተም እስካሁን ያልጠየቃችሁኝ አንድ ወሳኝ ጥያቄ እሱ ነው። ሮኬቱ እንዴት ተሰራ? እሺ፣ ሮኬቱ ለምንድን ነው የሚነደው? እሺ፣ ትራጀክተር ምንድን ነው? አሁን ጠየቀኝ፣ ለወቅሳችሁ ስጠየቅ ሮኬቱ እንዴት ተሰራ አሪፍ ጥያቄ ነው። እንዴት ነው የሚነደው አሪፍ ጥያቄ ነው። ግን እንዴት ነው ሮኬቱን ወደ ሰማይ የምንልከው? ይሄ ራሱ አንድ ወሳኝ ጥያቄ ነው። ምክንያቱም ሮኬቱን ዝም ብለህ ከለኮስከው ወደዛ ሊሄድ ይችላል፣ ወደዛ ሊሄድ ይችላል፣ ወደ ላይ ሊሄድ ይችላል። ስለዚህ ወደ ላይ እንዲሄድ የሚያደርገው ላውንች ፓድ የሚባል ነገር አለ። ስለዚህ እኛ አስቀድመን መጀመሪያ ሮኬቱን ስንጀምር የሰራ ነው ላውንች ፓድ የሚባል ነገር ነበር። እንደዚህ አይነት ቅርጽ ነገር ያለው ነው። ከዛ እዚህ ጋር አለው ትራጀክተሪ ማስያዣ ለሮኬቱ። አሁን ይሄን ላውንች ፓድ በምንሰራበት ጊዜ እኛ ያሰብነው ትልቅ ሮኬት ለማስወንጨፍ ነው። የአልሳካ ሲል ይሄን ላውንች ፓድ የሆነ አፕግሬድ ማድረግ አስፈለገ። ስለዚህ እዚህ ጋር የሆነ ትቦ ነገር ፈጠር። ከዛ እዛ ውስጥ የሚገባ ረጅም ስቲክ ነገር አመጣንና ሮኬቱ ጋር እያያዝ ነው። ከዛ ያኛውን ሮኬት ስቲኩን እዚህ ውስጥ አስገብተን ለኮስ ነው። የዛን ጊዜ ቀጥ ብሎ ሄደ። መጀመሪያ ግን ይሄን ስቲኩን አሳንስ ነው ምናምን ስለነበረ በጣም አደገኛ ነበረ። ይሄ ደግሞ የተሳካው በሮኬቱ ባስነጨፍበት ቀን ነው፣ በፕሮግራሙ ቀን። ከዛ በፊት አልሞከርንም፣ ዝም ብለን እድላችንን የሞከርነው ማለት ነው። ትራጀክተሪ ምንድን ነው?
ትራጀክተሪ ማለት ዝም ብሎ መንገድ እንደማለት ነው። አሁን የሮኬቱ ትራጀክተሪ መሆን ያለበት ወደ ላይ ነው ማለት ነው። መንገዱ ወደ ላይ ነው መሄድ ያለበት ማለት ነው። አሁን የምጠይቀው እንግሊዝኛ እንቆቅልሽ ወይም ሪድል ነው። በእንግሊዝኛ በልሽ። I am red color. I taste foods, but I didn't eat it. What am I? What? I am red color. I taste foods, but I didn't eat it. What am I? I didn't eat them. ቀይ ነኝ ምግቦችን እቀምሳለሁ ግን አልበላቸው። ኧረ ቋንቋ መቀየሩ ቀላል አላደረጉ። ምንድን ነው ጥያቄ? ቆይ እስኪ አያም ቀይ ከለር አለኝ ምግቦችን እቀምሳቸዋለሁ እንጂ አልበላቸውም። እኔ ማን ነኝ? ካልተስማማው ይተፈዋል። ከተስማማው አይበለውም። ከተስማማው ደግሞ ይተፈዋል። ከተስማማው አይተፈውም። ግን ይቀምሰዋል። ጭልፋን ቀይ ጭልፋ። እሺ ወንድም፣ መልሱ የሚሆነው ምላስ ወይም ታንግ ነው። እና ምላስ አይበላም እንዴ? ምንድነው? ይቀምሰዋል እንጂ ቀምሶት ወደ ጉሮሮ ያስተላልፈዋል እንጂ ብሎ። እሺ እስከ ፕሮግራማችን ፍጻሜ ድረስ አብረን ስለቆየህ በጣም እናመሰግናለን። ወሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።